ያደራችሁ ቤቶች የታደርክ ደምስ እንዴ ነው ለካ ዳጥራ እንዴ ታደርክ ማለት ነይ ምንታ ሆኖ አረፈ ለዝነት አጥልጥልክ ሲጣቀም አጥልጥልክ አያስገባል ደምሴ አባይ ምሩ እንዴት አደረ ዛሬ መስጋ ዛሬስ ደህና ይመስላል ምን የሱ ነገር አንዴ ሰው እንዴ ያፈረም ያደርገው ዋ ባቴ እንደው ተሽማግሌዎቹስ ጋር እንዴት ናቸው ታውቆ የለ አዲስ ነገር የለው እ ወራሽ ወንተነ ህዝቡንም ንብረቱንም መታገዝ ይያሉ ሲነተርኩ ነው ታል እንዴ እኔ ልጅ አሁን መጣን ታታይ እንዴት አደረ እንደምን አደረ ደህና ደህና አባተህ እንደምን አደረ ደህና ነው ደህና ነው ታታይ ጎበዝ መሆን አለብህ እንደ ቀደሙ እንደ አባተህ እንድትሆን መጎበዝ አለብህ እሺ ታታይ ማንንም የለው አንተ ነህ ተተኪው በቀየው በቦታው እንድትተካ ጎበዝ መቼም አባተህ የቀየው አድባር ነበር ጎበዝ ነበር እንደሱ ጎበዝ መሆን አለብህ እሺ ታታይ ቁርስ አዘጋጅቻለሁ ቁርስ አርጉና አይ ታታይ እኔ ጋር ያው ገበያ አርፍደናል በጊዜ መድረስ አለብን ገበያው ሳይረፍድ ይወጣ ቆሎ አቀመሱ አሁን እሱን አምጪ ዝም ብለሽ ነው ታታይ ሳቱ ረፍዶ እንደገና ቆሎ ቆሎ እንደው አሁንስ የዚህ ራዲዮ ቀለም መጎስጎስ ነው ታከተኛ አንተ? የኔ ያለች እጅ ቀለብ የላት ድካም የላት እንዴው ዝም ብሎ እየገለጥኩ መንበልከት ብቻ። ዋ እኔ ነኛ ራዲዮ ዝንቷን ታልወሰርኩ በየስነፈርቀው አልኩ። እንደው ወጫላቲ ጥቁማ ሴት እየሌለ ነው አንተው? ወጉ አንተስ ብትሆን ተመጽየቷ ውስጥ ያለችው ሴት ወደ ካለውት ከይ ብለኛል ነበር። ዋ እጅነት ደጉ ባላ ሴቴቱን ታላዩ ተመጽየት አልነቀልም ብዬ ስነፈርቁ ከራዲዮን አንድ ዘፈን ሰማ ምትፈቅድልኝ ይቺኑኑ መጣፊን ግልጭ ሴቴቱ ላይ እንደታፈጥስ ፈቅድል አይደል ትራ እንዳው አንተ በል ዛሬ ገበያ ቀንቷል እኔና አንዳንድ ብርሌ ጠይን ጠጣ ዋ ታንተ ጋር ነው ጠይ ቤት የሚሄደው አንተ አመል ብዙ ነው እናቴ ካንተ ጋር ጠይ ቤት አለና ወደ ቤት እንሂድ ልኩ እናንተ ያችን ራዲዮ በዚህ ሎተሪ ቀይሩኝ ዋ በይወረቀት ነው ራዲዮ ታንም ቀይሩ ምናችሁ ሞኝ ነው አንተ እቺ እኮ አብራን ያደገች እህታችን ናት ምን ብለን ነው መንቀየር አንተ እንዴ የኮ መንጋ መንጋ ብር ያስገኛል እኮ መንጋ መንጋ ብር የሚያመጣ ከሆነ አንተ ለምን አልሞከርከው እኔም አድለን ሞክራለሁ ባይሆን ሙዚቃየቱን እንዳሻ ጨፍርባትና ወረቀቲቱን ስጠን ሲደምጽ ጨምርልኝና ስቲልስ ማስቲ ጨምርለት እሱ ደግ ሰማሃለ ሰላም ያለ እየተባለ ወደ ተቀረበ ስንት ነገር አለ ደምሴ አንተውን ብቸኛ ልጅ የዚህ ሁሉ ንብረት ወራሽም አንተውን
ኑዛዜን እንደው ለመምህሬ ተናዝዤ ጨርሻለሁ። አንተ ግን መውረስ ያለብህ አውቲን ብቻ አይደለም እምነቴን እንዲሁም ማንነቴን ጭምር ነው። ሳሳድግህም ይህንኑ እየመገብኩ ነው። እኔ ልጅ አደራህን ድካሜን ከንቱ እንዳታረገው። አደራ ልጅ፣ አደራ ልጅ። አንተ ልጅ ይህን ሬዲዮን መደብደብህን ተው፣ እምመክርህን ስማኝ። እህል ሞልቷል፣ ስንዴ ሞልቷል፣ ጤፍ ሞልቷል። እንግዲህ አንተ የለፋህበት እንዳለ ልዳርህ፣ ግድ የለህም ልጅ። አንቺ እናቴት ደግሞ መቼም ፍቅሩ ከአንቺ ጋር ነው። ውሎም መጣ አመሸም አረፈደ ከአንቺ ጋር ነው። እና እስቲ ተቆጭ። አባቢ ምን አለ ብትተወኝ? እኔ ራሴ ምላ ትጮኛለችኝ። እሷን ያመጣውለት ትተዋወቃላችሁ፣ ከዛም ትድሩኛላችሁ። ምን አለ አሁን ብትተውኝ? እናንተ በላምጣት እናጮኛታለችህ፣ እኛ የምናያት እንወቃት፣ እንተዋወቅ። እሁድ ተታቦት መልስ፣ እኔም እዜችው ወዲ ዋዲ አልሄድም። ሰንበት ነው፣ እናትክም እንዳለች። እስቲ የዛለት አምጣትና አስተዋውቀን። የመረጥከውን ማሳ ሰጠሃለሁ። እንደ ወንድሞች ትዳርክን ያዝ። ተውኝ በቃ አስተዋውቃቸዋለሁ። ተውኝ አሁን። ተባረክ ልጅ፣ እድሜ ስጥህ። እኔን የመሰለ ሸበላማ የከተማይቱ ሴት ነች የምትወስድ። ብዙ ሀገር ያለው ሸበላ ምን ብሏት ነው አንተ ንምትይ? እስቲያቸው ንጥናቸውን አንተ ወላዲተ አምላክ። እኔን ነው ዋ? ምን ሲያሰኝ አንተው ልብሱን ነው? እኔም እዛው ሲሄድ ዠረግገው ምን ይሆናሉ እንግዲህ። እንዲህ ይልቃል ክብረቴ ደግሞ ለነሱ። አንተ ያ በልጅነታችን ይመጣ የነበረው ነጋዴ ትዝ ይልሃል? ደህና ዋል። እንዴት ነው? ደህና ዋል። እህሉን ጭናችሁ ጨርሳችኋል? አዎ፣ ግን የሚቀሩን እህሎች አሉ። ከእንግዲህ አንተም ሆንክ የንግድ ሸሪክህ ወዲህ መምጣት አያስፈልጋችሁም። እኔው ራሴ እህሉን ወንዝ አሻግሬ እልክላችኋለሁ። መልእክተኞቹም ታማኞች ስለሆኑ ሀሳብ አያግባችሁ። ይህማ ለእኛ ግልግል ነው። ይህን ሁሉ ሜዳና ተራራ አቋርጠን ከመምጣት ገላገሉን። በእውነቱ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እሺ፣ እሺ፣ ደህና ዋል። ዋ ትዝ ይልሃል ደምሴ፣ ተመልሶ እንደማይመጣ ያወቅን ጊዜና ስቅስቅ ብለን ጥሩ ዘመድ እንደሞተበት ሰው ስናለቅስ። ዋ ጋሼ፣ ጋሼ ጋሼ፣ ወደ ሀገር እየሄድክ ነው እንዴ? አዎ እየሄድክ ነው። ውሰደን። መውሰዱን እንኳን አላወስዳችሁ፣ ምክንያቱም ቤተሰቦቻችሁ ይፈልጓችኋል። ግን ስለ እኔ ሀገር መስማት ከፈለጋችሁ እችን፣ ስለ እኔ ሀገር ለማየት ደግሞ ይህን። የት ነው ሀገርህ? ሩቅ ነው። ከተማ አዲስ አበባ። ቻው ቻው። ባባይ ካባረረው በኋላ ዝርም ብሏል። እንዲያው የት ወድቆ ይሆን አንተው? እንጃ ደምስ። ይሄ እንደው አድማጮቻችን፣ ይህ በኤፍኤም 89.3 እና በ108.2 ላይ የሚተላለፍላችሁ የመዝናኛ ፕሮግራማችን ነው።
የዕለቱን ፕሮግራማችን የምናጠናቅቀው ባለፈው ሳምንት የወጣው መደበኛ ሎተሪ የአንደኛ ዕጣ ግማሽ ሎተሪ ባለ ዕድል ባለመቅረቡ የዕጣውን ቁጥር በማስተዋወቅ ይሆናል። 27 23 16 0 ደግሞ አለው 27 መድኃኒዓለም 23 ጆርጅስ 16 ኪዳነ ምሕረትና 0 ባዶ እናስተዋውቃለን። በደህና ዋል ጉድ ከታምን አስተምራ ምን ነው ታገላታኝ? ምስር ብላ ምን ተገኛ? አንተ ታይቀደም የቆረጥናት ሎተሪ ወጣችልን። ዋ ባለሚዮ ነው ባላስ ራሷ ወጣች እኮ ነው። ምን ደምሴ ዱ አረታው ይልቃል። ይሄ ነገር ውሸት እንዳይሆን። ዋ ምን ይሁን ብዬ ነው? አንተም ዋሽው። እኔ ተሰው አይደለም የሰማሁት፣ ራሷ ሬዲዮ ልጅቷን እች እኮ የነገረችኝ። ታምን እንዳርጋ። አንተ እንግዲህ እኩልየታ እኩልየታ ነው የምንወስደው። ይሄ ነው እንግዲህ፣ ሌላ የለም። ይህ ከተሜ መዝለቃች ላስ ደምስ ላስ አራ ዋ ምን ነው አንተው? የቤት ጉር ነች። ሚካኤል አባቴ ምን ይሁን ብላ ነው የቤት ጉር ዋይ ሄዮ ተንግዲ ምንድን ነው የምናደርገው? ለአባ ይርጉ ያለውን ሁኔታ በሙሉ እናጫውትና ተመልሰን እንደምንመጣው አሽተን ገንዘብ ይፈልጋል። ዲግ ይሄን ያለ ግን ሚስጥር እንደሆነ አጥብቀን ነግሯል። እሱ ደግ ይደግ። አዮ ታዳ ተነገ በስቲያ በሌሊት ተነስተን ጨርቄን ማቄን ሳንል አዲስ አበባ እንሻገራለን። ግን ማደሪያችን ነገር እንዴት እናርግ? ማደብር የልጆቻቸውን አድራሻ ቢነግሩ ማረፍ ይሆኑ ነበር። መቼም ለእነሱ ሎተሪ ደርሶን ነው ብንል የሚያምነን የለም። አንተ ተሌላው በተሻለ ከተሜን ታቋል። እንደው ማረፊያችንና ትንሽ ገንዘብ ብታበድረን ብለን ነው የመጣን። ታዲያ ማንንም ሰው ሳይሰማ ሹልክ ብለን ወተን ሹልክ ብለን ነው የምንመጣ። ልጆች ቤተሰቦቻችሁ እንዳታሳዝኑ፣ በተለይ ደምሴ እኔን ደጋባት በስተመጨረሻ አዘው እንዳይሞቱ። አባ ይርጉ አንተ ታውቅ የለ እንዴ ሁሉን ነገር? እስከዛሬ ድረስ ከተሜ ያልሄድኩት እሱን ብዬ ነው። ተይ በኋላ በግሬም ቢሆን ዘልቃታለሁ እንጂ አልቀርም። ታዲያ ምን ተሳሳቱ? የእናንተ ልብ ሸፍቶ
ክፉና ደጉን ባለመየታችሁ ችግራችሁ። ሆኖም ግን የተሻለው ለመመረጥ ማያቱ መልካም። ቃል የልተዱ ነው። እኔ ታየኋቸው ታመት በላይ ሆነኝ ልጆቼ ጠፉኝ አጣኋቸው። አድራሻቸው እዋቡር መቋሚያ ነው አሉ ያሉ እነምትኬ በታገኛቸው ፈልጋቸው ይዛችሁልኝ። እኔ ታየኋቸው እንኳን እናንተ የኔ ታየኋቸው ታመት በላይ ሆኖኛል ልጆቼ ነገር ቅጡ ጠፍቶኛል። ልጆቼ ይህን ገንዘብ ያመጣሁት መሬትን ባራጣ አስይዤ ነው። ይህን ያደረኩት ከልጅነት ጀምራችሁ ለማየት ጓጓችሁትን ከተማ አይታችሁ ከልብ እንዲወጣላችሁ እና የሀገራችሁ የገዛ ሀገራችሁ ልጆች እንድትሆኑ። እንግዲህ በጠዋት ነው የምንመጣ። ማልደን ተነስተን ተሰናብተን እንሄዳለን። ጥሩ። እኔም ለጸሎት እዚሁ ቆያለሁ። እዚሁ እንሰናበታለን። አንተ ተከዛለህ ብላ ታችሁ ልጆች እንደምን አደራችሁ? ያላችሁን አደራችሁ? ልጆች እንግዲህ የከተማ ነገር ዋዛ እንደመስላችሁ ሌባው፣ አጭበርባሪው፣ ማጅራት መቺው ጉር ነው። በዚያውም ላይ ደግሞ እንግድነታችሁንና ገንዘብ መኖራችሁን ብር መኖራችሁን ካወቁ ጉር እንዳትሆኑ ደህና ደህና ሰዎችን እያያችሁ ጠይቁ። በዚያውም ላይ ስትሄዱ ውላችሁ አውቶቡስ ስራ ስለምትደርሱ እንግዶች ነን አሳድሩን ባካችሁ ብላችሁ አድራችሁ በጧት ተነስታችሁ እንድትጓዙ። እንደገና ይቺ ደግሞ ለትንሽ ቀን ስንቅ ብትሆናችሁ ይችን ያዙ። ይቺ ደግሞ አንዳንድ ዕቃ ትሸክሙባታላችሁ፣ ታስቀምጡባታላችሁ። በሰላም ተመለሱ። በሰላም ነው።
ነገር ሁሉ ግራ ነው። ቀልባችን እነሱ ቀልብ ይንሳቸው ነው። አሁን እሱን ተወውና አንድ ሆነኛ ሰው ፈልገነ በጊዜ ሎተሪ ቤቱን እንየው። ደግ እቺ ሰው ተመስጪ በዚህ ወዲህ ያለችው ደምሴ ክላ ምን ሆነ አለ አለም ስለ እንዴት ነው አይ ምንና ራሱ ነው ይሄ የመንግስት ደሞስተኛ እመጻፊቷ ላይ ይቻለሁ ራሱ ነው ራሱ ክብላህል እናቴ ዋለው ሳሪ ኮራላጃ ርጠይቁ እኔ ሳይቀርም ዋ ሳሪ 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 ከተዋላችሁ ቤቶች እንዴት ናችሁ እንዴት ዋሉ ጋሼ ሳሪ ሳሪ እንዴ ነው አዎ ጋሼ አንድ ነገር ቸግሮን ልንጠይቆት ነበር እግዚአብሔር ይስጥልኝ ማይ ሰሙንና ነው የሚያመሰግኑን ዴ የዘንድሮ ለማኝ ደሞ ከመኪና ወርዶ መቀበል ነው ለማኝ ማን ነው ለማኝ እኔ አባይምሩ አሴ ልጅ ነኝ ለማኝ ራ ራ የሲያቁ ነው አንተ አፎ ሞልቶ ለማኝ ምን ነው አንተ ትልቅ ሰው ነው ትልብና ክብሮ እንዴ ቀለዱሳ ወግድ ይሄ ዝም ብለህ ቀለዱሳ ቀለዱዲ ምን ነው የምትለው እንዴ ልጅና አንተ ሰው ነው እንዴት ዋልሽ እንዴት ነህ እንዴት ዋልሽ እ ዋ ምን ሆነ ነው ምን ፈልገ ላዲቷ ጢም ወዲህ እንዴት አይነታ ጢም ነው ይሄ አንተ ዋ አንቺው ኦራ አንተ ረፍ ምን ሆነ ነው ሰው ላይ ሙርት ይዛለ ምን ፈልገ ነው ምትከን ታውቂ ይሆን አዎ አቃታለሁ ወይ ምን ያለችው ይርና ፈልጋ ተብላሽ ታቆማለህ ምን ፈልገ ዋ የታልሽኒ እንደምን አላችሁ? ምትኬን ታውቂያት ይሆን? ማናት ምትኬ? ጓጃም ነው። ተደጋም ብሩ አውራጃ የመጣች የቀዳ ማሽካ ልጅ። ውይ እኔ አላቃት። ታውቂያት? እሺ ዘረክ ዘናዊ ዘውዬ ተነስ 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 ምን ታረጋለህ? ምን ነው ማን እንነካን ተረስ ተረስ የመንግስ መስራ ቤት ነው አረ ወይት ንርታ ዳይሶ ሀገር ሰዎች ነን አንተ ሆቴል ይደሩ ይዱ የት ነው ሆቴሉ ይዱ እዛ ማዶ ያሳድሯቸዋል እዛ ያሳድሩናል ከፍላቸው ያሳድሯቸዋል እሺ ዘሪያ ክብሮት እሺ ያሲ ተሎ ዘሪያ ክብሮት የቷላችሁ ቤት ዘሪያ መስከን ደህና ናችሁ ምን ፈልጋችሁ ነው ተይ ማደር ያለ ብለው ነው ነግረውን ነው የመጣን ማደሪያ? አዎ። እሺ ማደሪያ አለ ግን ያስከፍላችሁ አይን ታቃላችሁ? ታየ በነጣ ማን እንደራለ? እሺ አንዴ ጠብቁ። እሺ ፍተሻ አለ ተፈተሻችሁ ነው የምትገቡት? እሺ እሺ አንተኛው ነው ዘራፎኑ እንዴ ነው ደምስ ምንድን ነው አከለይት ላይ የሚያዞሩት አንቱ ይሄ ነው ና ደምስ ይጮሃል ይጮሃል ሂድማ ፈትሻውን ግጠም አንተ እንዴ
ተዋሉ። የታሉ? ራ ታሽከርከራችሁ ወጣችሁ እኮ። ደናሉ ደናሉ። እሺ ራሳችሁ ሆናችሁ አንተ ባንድ ነው ነው። እሺ ያለ እሺ እሺ ይሄስ የደና ጌታ ቤት ሳይሆን አይቀር። ያ ንጉስ ቤት ነው የሚመስል። የፋሽናቲ መታወቂያቸውን በደንብ ይመስገብ ነው እና የጌጠሪነት ሽፋን እንዳይሆን። እሺ መታወቂያ ተሰጥ። እኔ ነው ሁለታችሁም አይደለም የምትፈልጉት? አዎ ሁለታችንም ነው የምናደር። ስለዚህ የሁለታችሁንም መታወቂያ ስጡ። እሺ ያው እሺ 564 ብር ስጡኝ። ራ የምለው ለአንድ አዳር ለአንድ እንቅልፍ ይሄን ያህል ብር ወድኔ ምን ታሰማኝ አንተ? ዋ! ይሄን ሎተሪ በየታገሩ ወጥቶ ዝም ብላ ተሰው ተሰማ ይለም እንደምስ ዋ! ምን ተሰራብዳለ? እንዴ! ለቀቀ አዞርሽብኝ አይደለም? ያዞርሽ እንዴ ለሚያዞር ነገራችሁ የዞረ ስራችሁ የዞረ። አረ ታምጣም እቺ አንድ ቀና ሰው በጠፋበት ሀገር ውስጥ ሎተሪ ብለ ተወሸክታለን። ኑና ነቁኝ ነው። አረ እንዲያስባላል ከደምስ ዋ ምን ላርጋቸው? እሺ እንዴ እኔ ኮንዝላር ሆኝ አይደለም አንተው እንዴ ቢከፋኝ እኮ ነው ክፍት ቢለኝ እኮ ነው ደምስ። አረ አረ ሄይ ከተማ የኛን ቀየም የሚያመሳሰለው ጨረቃዋ ብቻ ነች። ደምሲ ቀየው አልናፈቀም? ጋ ደሞ እንደው እናንተ እንደው ነጋ ጠባ ሲያሯሩጣት እቺን ነገር እንደው እንደው ምን አለበት ተስማምተው ቀስ ብሎ ቢሄድ በእግራቸው አይደል እንደው አንተ ዋ አንተ አይዞ አሁን መግቢያቸው ነው። ለነገሩ አንተም እኮ በጣም በሌሊት መጣ። እኔ ደግሞ ዛሬ ባታ ስለሆነች ስራ ይገቡ እንደሰገው እንደ አገርህ ባል እየቆጠሩ ስራ መፍታት ያለ መሰለ። እሷን አናግራት እሷን አናግራት።
እቺው እግዚአብሔር ይስጥልኝ። ግዴል እንዴት አደረሽ እሚቲ? እንዴት አደረሻል እሚቲ? እግዚአብሔር ይመስገን። ምን ልርዳ? ሎተሪ ደርሶን ነው ከሀገራችን የመጣነ። ገንዘቡ የሚወሰደው ተይ ነው ብሎ አመላከቱኝ። ሎተሪውን ይዛል? አዎ ይዣለሁ እሚቲ። ሁለት ጉርድ ፎቶ እና መታወቂያ ይዛ ነው? አይ መታወቂያ እንኳን ይልቃል ጋር ነው። ምን አልከ? ፎቶ እንኳን የለንም፣ መታወቂያ ግን አለች፣ ጓዴ ዘንድ ነች። በቃ እሱን ሁሉ ነገር አሟልታችሁና ትወስዳላችሁ። እሺ ሚቲ። እሺ ሚቲ። እግዚአብሔር ይክብርልኝ። ምን ነው? ምን ነው? እንዴት? ምን ነው አንተ? እንዴት? ምን ነው ደምሴ? ተው ተው ደምሴ፣ ተው ተው፣ ሆድ አታስብስ። ታውላላ ሜዳ ላይ ለጅብ ሰተኝ ስትዞር ለመጣ አይደለም። ኧረ ተው ይልቃል። አንተ እንዳሰብኩ አይደለም ያሰብኩት። ጧት ሳይክ እንቅልፍ ጥሎሃል። ታይ አንድ ላይ ከምንንከራተት ብዬ ነው። መች ተጠፋፍተን የምንውል መሰለኝ። ደግሞም ብቀሰቅስህና አብረን ብንሄድ ይሻል ነበር። ይቅር በለኝ አስከፍቼሃለሁ። አንዴ ሆኗል፣ አንዴ ሆኗል። ደምስ ይልቃል፣ ሎተሪ ቤቱን እኮ አገኘሁት። እሺ እናቴ፣ ግንጣጣቸው ብዙ ነው። ምን ነው? ምን አሉ? ሎተሪቱ ብቻዋን አትረባም፣ መስታወቂያና ፎቶግራፍ ያስፈልጋል አሉ። ያው መታወቂያ አይቶ ተዚህ ዘንድ አለች። ሎተሪቱ አንተ ጋር ማለት ነው። ጎሽ አምጣ ቲያ ኑረ ናውዲ ናውዲ አኑር ታይ አኑር ታይ ጎሽ እንዲያ ከሆነ ደግ ያው አሁን ቲያ አገልግል ደግሞ ትንሽ ምሳለች እሷን ቀማምሰና ጉዟችን ጀምራል። የመየን ሙቀጫ ይመስል ትልጅ ደሞ ወገኛ አንተ ደሞ አራ ማ ያት ጀን አንተ ወይ ማ እጣን አይደለም ይመስል አረኛ ዋ አዋ እሽለችና አንጣማ አራ ለማ እሺ እድማ ኪ ወራት ክለማ አንተ አራ ለስላሴ ተቀንስና በዛ ራጉ ምንድነው እየሰራችሁ ያላችሁት? ቆይ ይሄው ለፓውደር ምንድነው? ሴቲቱ ስታራርጉና በዚህ ማለት እንደጨረሳችሁ ጥሩ። እሺ ለምን እንደምፈልጉት ፎቶ? ለጉዳይ ነው እናቴ። አዎ ጉዳይ ነው ማለት ለፓስፖርት ነው ስለመታወቂያ? አሁን ላሏቸው ነገር አይደለም ለሌላ ነው። ደግ ለሌላ ነው። በጣም ብዙ ሰው እኮ ወረፋ እየጠበቀ ነው ያለው። ነገሩ እንኳን ወዴ ነውና ምንድነው? ያው እናቴ ስታደርግ ያው ሎተራ ሎጋይ አድምጠን፣ አንተ ደስ እንዳለ ፎቶ ብቻ አንሳን። ለጉዳይ ነው። ለጉዳይ ነው ብቻ። ለጉዳይ ነው። እናንተ በጣም እየቀለዳችሁ ያላችሁት መነሳ አልፈልጋችሁ። ኧረ አይደለም፣ አይደለም። እናንተ በጣም ስንት ሰው ወረፋ ይቀርልና አፈርሶ ነው በወላዲተነ
እንነግራለን ባዩ ምንድነው ነገሩኛ ታለ ምንድነው ትፈልጉት ይሁንልህ ናቴ ተጎጃም ነው ተጎጃም ነው የመጣልና ህይ እንደው ሁሉም የከተማ ሰው እንዳንተ ደግ አይደል እና ስታደርግልኝ ይሁን ናቴ አጥራ ናቴ አጥራ በወላዲቷ ይያለው በብልባዳው ጎርጊስ ይያለው አድራን ለአንድ ሰው ትንፍሽ እንዳት መቼም ወዳጅ እንዳለ ጠራታለሁ ምን ሆነ ትንፍሽ ማለት ነው አድራን አድራን እኛ የመጣ ነው ተቆጫም ነው ሎተሪ ደርሷል የመጣ እቺ ለሎተሪ የሚሊዮን ሎተሪ ወጣይልን አሁን እግዚአብሔር ሎተሪ ፎጣን ጦሮ እነሱ ነው የነገርከኝ ያለው ኦ ማይ ጋድ በጣም ደስ ይላል እንኳን ደስ አላችሁ ፈናቁረ ደስ አላችሁ ጌታ ሚሊዮነሩን ከማጅ ኮን አዎ ሎተሪ ደርሳል ሳሞ ደምሳ ደግ ሳሞት ትንሽ ፈገግ እስኪ ቆም ለማስታወሻም ይሆናችኋል እሺ ያው ስናረክ ጧትን እንነሳለን ፎቶ ቤት ኋላ አይት እንሄዳለን ካልከኝ ሎተሪ ቤት ሎተሪ ቤት እንሄድና ብራችንን ቆጥ ያው አዲስ አበባን ያው ምንም ማንቀም ሰው ነገር የለ ሀገር ቤት ፎቶ ተነስቻለሁ ዋ ግን በጣህ ግርግዳ ድግፍ ወይል ይሄ ለቁራጭ ፎቶ ምን ተገኛ ከግራ ከቀኝ መብረቅ ሚለቁብን አንተ ዋ አንተ መስንቆ ሰሞል በል ጠይቤን ነው ራ አንተ ወ አሁን መሐል አዲስ አበባ ጠይቤ ታየን ምድል ማን ያምናል ወደ እኮ አይ ምን ብለንዝል ተማ ደምስቶ ናይ ልካሊ ነገርኩ ራ ተው እንጂ ለበልማ አመት አንዱ አብርልዩ ዋጋ ስንት ነው? ያው ባገሩ ዋጋ ነው ምን ሸጥ? 2 ብር ከ50 ይሁን ይሁንምጪ 2 ብር ሊያምጪ ተቀበላት ተቀበላት ያተርገለባ ነው ታቅና ጨዋታ ከሚወዱት ጋር ነው አስራ ሁለት ሁለል አንድ ሴት ወደን እሷ ትስቃለች እኛ ተጨንቀን ተቀበል የጠጇን ብርሌ ማን ነው ያጎደላት የኔማ ሙልዬ በይ ሙያት ሙሉ ሆኖ ነው ነው ዲያንቶ ካሬ ና ተባለማ ሙያሽ ሙሉ መስሎኝ በል ሙያሽ ሙሉ መስሎኝ ስገባ ቤትሽ አየነው ቀመስነው የከተሜ ነገር ውሃ ነው ጠጅሽ ሙያ እየረገበ ነገር ያመጣ ችግሮት ደይቶ ካገሩ የወጣ ሰው አይቻለው ደጋግሞ ቢተጣ ለማ ተቀበል
የኔማ ደምሴ የኔማ ደምሴ በድቡልቡል ድንጋይ እሷን ቢስታት በድቡልቡል ድንጋይ እሷን ቢስታት ሲያቅራት አደረ ሲያጥወለውላት መልኝማ አሁን ቃውን ያስረክብና ጧት ቃሉን ይሰጣል ኮንስታብል አስገባው እናንተም ጧት መጣችሁ ክሳችሁን መስረት ይችላልላችሁ ገሎታልኩ ምን ተፈጠረ ባለጊ አፈራ ባሉ ነው ማለት Thank you.
የደንቡን ፍሬንድ የደንቡን የምን ደንብ የሻማው ምን ነው እናንተ ሻማ አምጣ የሚሻማ የሻማ አምጣ እንዴ ጌታ ለየት እንደ ቀን ጣይ በሆነበት ሀገር ሻማ ምን ሊፈይድላችሁ ገንዘብ አምጣ የምን ብር ትራምጣ ተኔ ዘንድ ብር አኑራህ ታመጣላ ታመጣ ብር አምጣ ወንድም የምን ብር እንዴ ያቸው ይሰፉት እነሱ ብር አምጣ ስማኝ ወንድሜ ለዛሬ 74 ሳንቲም የለኝም ይሄው ባይሆን ነገ ተነገ ወዲያ ሎተሪ ስለደረሰኝ ያሻቸው ጅቦ ጌጃናት ባክ ተዋት ዝም ለማ ተቀመጥ ምን ትደረግ በቃ ሌቱን ትክፋልን ባክ ተስፋን ተስፋን ዝፈን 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 እንጂ አንተ ከምትመጣ አንተ ከምትመጣ ዘፈን እንዴ ዝፈን አገሬ ቆላ ነው ደጋ ወይና ደጋ አገሬ ቆላ ነው ደጋ ወይና ደጋ እዛ ብራና ለሌቱ እስኪ ነጋን ራገሬን ወጡ ቀለም ሆኖን እንጀራ ብራናን ወጡ ቀለም ሆኖን እንጀራ ብራናን ዳቤላ ጉልኝ ሰውና ፈቀኝናን ራገሬን በርበሬው ይበተን ንፋስ ሆኖ ይምጣን በርበሬው ይበተን ንፋስ ሆኖ ይምጣን በዝናብ ላኩልኝ ጠላውን ልጠጣን ራገሬን ልስከር በፊልተሩ ይረሳኝ ችግሩ ለስከር በፊልተሩ ይረሳኝ ችግሩ ራገሬን Thank you.
አቶ ደምስ የምሩ? አቤት ጌታ። በድብደባ ወንጀል ተከሰው ነው አይደል ለማታ እዚህ እስር ቤት የገቡት? እኔማ ጓዴ የተጠቃ ብዬ ማበሬ ነበር። ታያ ምን ዋጋ አለ? እኔ የምለው ሰው ከፍቶት ታግቶ ሳለ በወድቅት ሌሊት ካላዚየም ከተብሎ ዱላ ምን ነው ይሄስ ነገር? ጥሩ የለው እንግዲያስ አይከበር። አረ መድሃኔ ያለ አይ ምን ነው ግሬም በሰበርክ? አቶ ደምስ ዋሳሉት ከዋሴ ጋማ ከጓዴ ጋማ ይሄው ነጣጣላችሁ። ና ተነሳው። ወይት ሊደማንቹ ተነስና ቁርስን ብላ። ራጉዲ ወይት ብዬ ነው መበላ። ና እኔ ቤት ነው ቁርስና ቁዲ ለማንኛው አንዳንድ መረጃዎች እስከምንሰበስብ ማረፊያ ክፍል ይቆያል። እግዚአብሔር ይስጥልኝ። እግዚአብሔር ክብርልኝ ጌታ። ሌቱን እንድችሁን ያደርኩት እስቲ አሁን እንኳን ለረፍ። እግዚአብሔር ያክብር። እኔ የምለው ጌታ ይልቃል የት ነው ያለው? ይልቃል ማለት ጓዴ ነው አብሮኝ የመጣ ጓዴ? ይልቃል የሚባል ሰው እዚህ አመጣ? ወንድሜ የት ገብቶ ይሆን? ኮንስታብል ና ወደ ማረፊያ ክፍል መልሶ። እግዚአብሔር ያክብር። እግዚአብሔር ይስጥልኝ ጌታ። እግዚአብሔር ያክብርልኝ። እግዚአብሔር ይስጥልኝ ጌታው። እሺ ወይ ጌታ። እግዚአብሔር ያክብርልኝ ጌታው። እሺ እሺ እሺ። አንተ ወይት ነው የምትወስደኝ? ጌታው ይረፍ ብሎ ይለኝ እንዴ? አይ እንደገና ላዚ ነው። ሮብም አይደል? ሮብ ሮብና አርብንማ መጾም ብትፈልግ ኖሮ እኮ አርፍ ሀገር ቁጭትን ነበር። ሃይማኖትንና ባህልን መጠበቅ ካማረ ከቀይ ባልወጣ ነበር። አንድ ጊዜ ይሄ እግር ከወጣ በኋላ ሮብ አርብ ምናምን ብሎ ነገር የለም። አርፈ ብላ በቃ። አረ እንዴ አስባላል ሸንቹ። አይ ማሁ እሺ ደረቅ ዳቦ ትበላለህ? ነው ያልነኩ። እሺ ለሁን ካበሽ። እሺ ራቴ አላቁርማ የታልሽ? ደግሞ እስኪን አልሳም። እንዴት ቆንጅዬ ልጅ ነው እንዴ! ስነ ስርዓትሽ ነው ያዥ። ምን ያለው ብስበው ቢያሪ በእናት ልሰ ደግሞ ፊት ማን ነው እንዴ ከናነጠው? እና ትጠጣለ እንዴ?
ሱዚ ትባላለች። አብረን የምትኖር ጓደኛዬ ናት። ደግ ይልቃል ክብረቴ ነው የምባል። አቶ ደምሴ። አቤት ጌታው። ከሳሾቹ ስላልመጡና ከዚህ በፊት ሌላ ወንጀል ሪከርድ ስለሌለበት ለቀኑታል። ይሄ ማለት ግን አላጠፉም ማለት አይደለም። ከዚህ በኋላ በተመሳሳይ ወንጀል አሊያም በሌላ ድርጊት እዚህ ቢመጡ ቅጣቱ ይከፋ ይሆናል። አሁን መሄድ ይችላል። ይሁን እስኪ። እግዚአብሔር ይስጥልኝ። ታረጋ አሰብክ? እኔ ነው እንግዲህ ባልንጀሬን ፈልጋለሁ። አዲስ አበባ መች እንደዚህ በቀላሉ ሰው ይገኛል ብለክ ነው? ይሄን የደና ቤተሰብ ልጅ ከቤት አውጥቼ አንከራተትኩ እንጂ ወይ ወንድሜ፣ እኔስ እናንተን አግኝቼ ጎኔን አሳርፍኩ። እሱ የተወርቆ ይሆን? ለማንኛውም ከፈለክ ያው ትናንትና እንደተኛው እዚህ ጋር እንድትፈመ ተኛ ትችላለህ፣ ጓደኛህን እስከምታገኘው ድረስ። እሺ በቃ እኔ አሁን ስራ ልሄድ ስለሆነ ብቻ አንተ ቼ መሄዴ ነው። ቅርቴኒ ወንድ አብሮኝ የመጣ ጓድ የመስለህ ነው አንተን ያንገላታው? አይኔ ፍርጃ የዝ ምን ተሻለ? ጥሬ በሚነፈክበት አገር እንዴት ብዬ ነው እያድር የምፈልገው? ምንድን ወንድም እንዴ ተወይ። አረ በወላዲቷ ለቅሶ በወንድ ሊያምርም ነው አላለቅስ። እንደ እናቴ ልጅ የምወደው ጓዴ እኮ ነው የጠፋኝ እኮ። መጀመሪያ ማትረጋጋ ውሃ ወት ነው ያረፍከው? ኧረ ምን ማረፍ ያለ እግዚአብሔር ምን እንደሚያደርግኝ እጠብቃለሁ። ወይ ታባት እገባለሁ ብለህ ሳዲያ ከየት ነው የመጣኸው? ከደጋምብሩ አውራጃ ነው የመጣን። ደጋምብሩ የኛ? እኔም እኮ ያው ግርም ነው ሀገር ይበል። ቋዲያ አንተ የማልህ ነህ? የአባይ ምሯሴ ልጅ። አባይ ምሯሴ ሀገሩ ፊት አውራሪ እኛን የመሰሉ ባለጠጋ አባትህን ጥለህ ተይ፣ ምን ታደርጋለህ አንተው? እንዲያው ከጀርባ ሳይ የቄ ሰው መስለኝ ነው እንጂ ይልቃልን እንኳን አትመስል። ታዲያ ማረፊያ እስክታገኝ ድረስ እኔ በታርፋለህ። ሚስቴ ተወዲያ ወዲያ ብዬ የለመንኩት ትራፊ ነች። እንቃመሳት እስቲ። ደምስ ያን የመሰለ የአባትን ነጭ ጤፍ ለምደህ አሁን እንዶ ትራፊ መብላቱ እንግዲህ ያዙ እንጂ ደምስዬ ለመሆኑ ወየት ይሄዳል ብለህ ትጠረጥራለህ? ሀገሩን አያውቀው ተዘመድ የለው
የተንከራተት ይሆናል ወዲ አይዞ ደምስዋ ይገኛል አሪ ያለ መሆኑ ሎተሪውስ ያው ተሱ ዘንድ ነው ባሳዝን ንቃ ንቃ ተነስ ረፍድ ዲ ዛሬ ማድን ዲ ሉትሪውን ምን ቀበል ደምስ እንደተኛው ነው አው እንግዲህ እኔ ሄድ ሄድ እንግዲህ ከቀደም ከኝ መደርስብሃል ሄድ ምን ነው በሌት በደህና ምን የከተማ ኑሮ ሊያት ተነስቶ ሲቋጥኑ መዋል ነው ብሉ ደጓል ደህና ዋሉ እሺ ደህና ዋል እኔ ምለው ደምስ እንደው እኮ ይህን የባልንጀራህን ገጥታውን ዘርዘር አድርገህ ብትነግረን እኮ ሁላችን በየፊናችን ስንዘዋወር እናገኘው ነበር አለባበሱስ ምን ይመስላል በል ፎቶስ ያኔ ሎተሪ ቤት ሄጄ ተመለስ ግዜ ነው ፎቶ ያስፈልጋል ብሎኝ ፎቶ ተነስተን ነበር ዛዲ አይታል ፎቶ ማን ወሰደው ብለህ ጓሽ ይሄማ ጥሩ ነው በል አሪያ ፎቶ ቤቱን ፈልገን ይዘናት እንመጣ ያለ እንዴ እንዴት ዋልሽ እናቴ ዛሬ መስክ አንተ ደሞ ምን ቀረህና ነው የምትከታተለኝ እኔ ነው አረኔ ነው ያውምታቴ ሲክርታል ጠይቅ ነው ያቺ ማሲንቋሳስታን ገብተን ትንሽ በጠማምስ ጊዜ ችግር ተፈጠረ ናቴ ይቅርታሽ እንደው አመላችሁን ታወቃችሁ በልክ አጠጡም ኖሯ እሺ ናቴ እሱ ማደል ጥፋታችን ቀን ጀምሮ እኮ ባልንጀሬን አይቻላቅ እንደው ዛሬ አይኔን በጫዋት ቢመጣው ይቅርታል ጠይቅ ናቴ እንደው ባክሽ ባክሽ እንደው ባፍርሶ እኔ በምን አቀልሃለሁ ፖሊሶቹ ነበር የወሰዱት አራ ዋ ፖሊስ እንደው ወይ ታደረሱት አንቺው ፖሊስ ጣቢያው ነው እንድነግርህ የምትፈልገው አላስ ይውል በዚህ ቀጥ ብለህ ትሄድና ይርጋንጨት ቤት ስትደርስ እንደዚህ ትታጠፋለህ ከዛ በመታገኛት ቀጭን መንገድ ወደ ላይ ትወጣለህ እናቴ እኔን እየመጣህ ጭቅጭቀኝ እሺ አሁን እኮ ፎቶ ተገኘኩ በቃ ተይዋላ ከተማ ማሰስ ነው ያኔ እናንተ ይዛችሁት እንደዳችሁ እኮ ነው አዚህ ታስሮ እንደነበር ነገርኩት እኮ ግማንም ከሳሽ ስለሌለው ለቀ ነው አለ ወይ ድሌ ታውይስ ምን ማገኘው ጌታው ምናልባት ሉተሪ ምናምን ሲል ነበር ከዛ ጋር የተያዘ ኬዝ ይኖር ይሆን ዋ እንደው ማናቀው ነገር ተጥፋፍተን ቀር ሄባልንጀሪ የት ገብታ ይሆን ደምስ ምነው ይልቃል? አልሆነም አንቺው ፖሊሶቹ ከእስር ቤት ወጥተው ወዴት እንደሄድ አልነገሩም? እንደው ምን ማለታቸው እንደሆን እንጃይ ሎተሪ ደርሶኛል ተመልሼ መጥቼ ገንዘቡን እንሰጣቸዋለሁ ስለነበር አሉ። እንዴ? ዳጎንድሜ ሎተሪው እኔ ጋር ነው አላልከኝም ነበር እንዴ? ታዲያ እሱ ከታም እንትን ገንዘብ ሰጣቸዋለሁ የሚለው? አረ እንደው ግራ ግብት ያለ ነው እናቴ ልጅ እንደው ምን ተይዞ? አረ እንደው ምን ተይዞ? አንተ ለማንኛውም ተረጋጋ። ማለት እግዚአብሔር ብሎ ከተቀናኛችሁ ጥሩ አለበለዚያ ግን ያለ ቁጭ ብለክ ምን ማድረግ እንዳለብ ነው ማሰብ ያለብ። ከዲሱ አቃለ ጥሩ ሰዓት ነው መጣው ቡና ተጠጣለ። እሺ ምሳም አዘጋጅቻለሁ እንበላለን። እሺ ግን እንዶዲዮስ እንዲው ጨርቁ ነው እኔን ምንንም አይመስል ኮ ነገር ይሄ ነበር ምንም እንደማትመስል ነው። ይሄ ፌስታል በየቀኑ እየተወረደሰ መግዛቱ ማበሳው ነው እኮ እናንተዬ ናያችሁልኩ አቅፋዳ
ምን ነው በሷ ብትይዝ? አይ ታው ይቅር። ወጥወጥ አሸትብሃለሁ። ለልምን ከፋታለሁ ብለህ ነው? ደግ እንግዲህ ደምስ እንግዲህ ማረግ ያለው ለማኝ አረከኝ። ታድር አንተ ባላገር እንዴት ነው አገሩ ለመድከው? ለከነሽ እቲ የምን ደሰው ባላገር ነበር እንዴ? ምን ነበርኩ? አረረ ቆያው መሰልጠኑ ነው እንዴ? አሁንም አውሉ ቀርቶ ሀገር የለ ስም የለ ከንቱ ነው አንቺ። ጋሼ ጋሼ ምንድን ነው የምትበለው? እሳት በእናንተ ሀገር እሳት ይበላል እንዴ? ትልቅ ሰው ስትሆን እሳት ትበላል። እሺ እስቲ ተሳቱ። ለኔም አጉርሽኝ አጉርሽኝማ። አጉርሽኝ ነው ያልከው? አንጮማ ሄልሽ እንካ ጉረሽ እንካ በሞቴ ጉረስ ልልኝ። ጠነባች ሰ አንቺ እንደ ሰብ ሰበው ሰበው በደንብ ሰበው። ምን ይሆን ብላችሁ ወደዳችኋት? አንቺ እንካ ሰላንቲያ። በምንቲያ? በትሪ። ምን አለ በትሪ? አት ሎተሪ አዟሪ። ስማይ እኔ ውሻላለሁ ተምለምን ፍርፋሪ። አይገስ እኔ አይደለሁም እንዴ ታዲያማ በላ ፍርፋሪ በላ። እሱስ ልክ ነህ። ይምስ አንተስ ታዲያ እቺን እንካ ሰላንታ ማትቀምሳት? በልያ እንካ ሰላንቲያ። እንቲያ በትግል ምናልባት ግን እዚሁ ከምትዞር አባት ግን አገልግል። ባሳዝን ያዝ ደግ እንካ ሰላምትያ። በምንትያ በአጋም። ምን አለ በአጋም? ትየት አለ ሁሉ አንተን ልግ አጋም። አይኒ አሸከመኝ እኮ እናንተ ዋሽንቶ ትችል ምጣ አንተ ባሳዝኒ። ይህ ልጅ ያ የምሩ ልጅ ማደል? አዎ አወቅኩ አይደል። ታዲያ ምን ይሰራል? አይ ከተማ ወዶ ነዋ። ይምሩ አባቱ መሞቱን ነው ደው ሰምቶ የሚሆን? ኧረ አልሰምቶም። ምን እያልክ ነው? አይኒ ኧረ ታሞ ነው ትዙ የመጣሁት ይልበት ወንድሜ። ጉድሆን እንዲሁም ምን ብናረግ ይሻል ይሆን ጎበዝ? ማልደን ተነስተን እንግዲህ ጧት ማርዳት ነው።
ስማ አንተ፣ መቼም እኔን ማንም አይነካኝም። ጀግና ነኝ። ፍለክ ነው አይደለም? እንደዚህ በሩን ክፍት አድርገህ የምተኛው በጣም ጥሩ። ሌላም ጊዜ እንደዚህ ያደረክ ይህን ሁሉ ንብረት አዘርፈን። ኧረ እንዲህ ያስባላል ሻንቹ? በጣም ጥሩ። እሺ እንዴት ነው እናቴ? ምን ነው ሜሮኒ? እሺ ከዛሬ ጀምሮ ሜሮን እንዳትለኝ። ይኸውልህ እናቴ ያወጣችልኝ ስም ክብሬ ነሽ ነው። ይሁን ይሁን። ከዛሬ ጀምሮ እኔን ስጠራኝ ክብሬ ነሽ እያልክ ነው። እሺ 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 እናቴ በቃ ክብሬ ነሽ። ምን ነው ታዲያ ጅብ በመሮጫው ሰዓት ጅብ እንትና ይሄ የሚባል አለቃዬ ይወለ ልጅና ረፊ ብሎ ፈቀደልኝ። ይሁን ወይ አለቃ። እሺ ይልቃ ከኔ ጋር አትጠጣም? እኔ ነው? አዎ። ራው ጉዲ ለምን ነው አትጠጣም እንትለኝ? አይ ቆይ በጣም ክፉ ልጅ ነው። አረ ምን ወጣሽ? ምን ወጣሽ እናቴ? ይኸው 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 ማ ይኸው ማ ይሁን እናቴ። ይኸው ይኸው ይሁን ማ ልትገመው። ራው ጉዲ ራኩቴ ይሁን። በቃሽ ማናት? እንኳን ጠጣው እኮ ጠጣው። አንቺ ጠጣው። ለምን መብለህ ጠጣው? ራኩቴ ቆንጆ ነው። ጥሩ ነው። ይጣፍጣል እኮ። አዎ ይልቃ ብዬ እሺ። አሁን ማለት ምን ላጫውትህ? ያሻሽን አውግኝማ። ኗር ዲምስ የእኛ ሀገር ሰው ነው። የስማ ይባላል። ዛሬ ነው እንግዲህ አገር ቤት ደርሶ መምጣቱ ነው። እንዴት ነህ እናቴ? ደህና ነኝ። እንዴት ነው አገሩ? አለሁ ደህና ነኝ። ቄዮ ሳንቱ ደግ ነው አለን። አዝመራውስ ማለፊያ ነው። እንግዲህ ጎበዝ ጎናችንን እናሳርፍ። በሉ እስቲ ደግ ደህና ደሩ። ማወራልክ ታሪክ የለም። በልጅነቴ እታትዬና አባቢ አሁን ባሁን ደረሰችልን ወግ ማድረግ ልታሳየን ነው እያሉ ሲጠባበቁ ትቻቸው ስለጠፋሁት ነው ማወራልክ? ወይስ አሳደገኝን ቀዬ ክቼ ስሜን ቀይሬ እዚህ መጥቼ ስለምሰራው ስራ? ተውነት ይቃል። ምንም የሚባል አታይሽልኝ። ተውባል። ይቅርማ ተይ። ይሁዳን ያለውልሽ አይደለም አሮጊት እናትና አባቴ ነው። ላላ ሜዳ ላይ ጥዬ የደረሰ እህላቸውን እንኳን እንደው ያንን እህል እንኳን ሳልሰበስብ አግባ ወግ ማረግህን እኔ ሲል አሻፈረኝ ብዬ መጣው። ከሀዲ አለው አይደል? ይልቃል ይሁዳ፣ ይልቃል ከሀዲ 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 ዲ አደላክ ይልቃል። መብለህ ጠጣ። መብለህ ስጠጣ እኮ ሁሉንም ነገር ነው የምትረሳው። እሺ ጠጣ። ይልቃል ካህዲ፣ ይልቃል
ቤተሰቦችክ አግብተህ ወግ ማድረግ አሳየን እያሉ ስለምንኩን አይደለም ትታስች መጣከው? ኋላስ? እኔም እታትዬና አባቢ ልጃችን አሁን ካሁን ደረሰች ወግ ማድረግ ልታሳየን ነው እያሉ ሲጠባበቁኝ ትቻችን መጣሁት። ለምን አታቀበኝ? እኔን ነው ገባሻለሁ። ታገባኝ ልክ ገባሻለሁ። ከዛ በቃ ታገባ ግን ሀገራችን እንገባና ታትዬና አባቢ ላይ እግራችሁን ድፍት ብዬ ወድቅ በቃ ይቅር በሉኝ እላቸውና ድል ልባለ ሰርግ ተጋብተን ዘመድ አዝማድ ሁሉ ተሰብስቦ ሲጨፍር ውለዱ ክበዱ እያለ በቃ ሲመርቀን ይርቅ ደስ አይለ እኔ ነው ደስ ይላል። እንቸው ታይማ ደግሞ ከብቶቻችንን በሮቹ ላሞቹ ሁሉ እንገዛና ልጆቻችንን ወልደን በደስታና በሰላም መኖር ሳይ በቃ ሲምን አባታችን እናውቃለን። መከራ ጊዜ ነሽ። አገባሻለሁ። ደምስዋ ደምስ ንቃም ምንድነው ባሳዝን ደግም አይደላችሁ እንዴ? እንግዲህ ደምስ እግዚአብሔር ያመጣውን ነገር አሜን ብሎ መቀበል አባት አርፈዋል። አባቱ አይደሉም እንዴ የሞቱት? አላቅስም እንዴ ብሶት ብሶት ደዝዘኩን አይ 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 አለሜቱ እንጂ ብታለቅ ሰው መቼ በጃል። አባቴ አባቴ ሁሉ ጊዜ አንድ ምሳሌ ነግረኝ። አንዳንዱ ዘመድ የትረዱ ይቀር፣ አንዳንዱ ደግሞ ሾር። ይህንን ለምንድን ነው የምናቀህ? ያልተፈለገበት ቦታ ስለበቀለ። ከተፈለገበት ቦታ ይበቅልስ ሌላ የማይፈለግ ይኖራል? ልጅ አንዳንዱ ዘር መንገድ ላይ ወድቆ ይቀራል፣ አንዳንዱ ደግሞ እሾህ ላይ ይወድቅ።
ያደረው ደግሞ ለመሬት ላይ ወድቆ ፍሬ ያፈራ ገበያም ይወጣል። አንተም ፍሬ የምታፈራው አንዱ ልጅ አንተ ነህ። ጎበዝ ነህ፣ በርታ። እኔ ግን እንኳን ፍሬ ላፈራ ለሳቸው ማይበጅ ቶታል ይበቃል ይበቃል። ይክፉ ነኝ። ተው ደምሲ፣ ሀዘን ሲበዛ ትርፉ በሽታ ነው። ሲሆን የአባትህን እድሜ ለሁላችን እግዚሩ በሰጠን ብሎ መጸለይ ነው። እኛም ከጎን ነን፣ ወንድሞች ነን። ድምላለ እንደው ረጋ ብለህ ብትጽናና። ይልቅ የደምስ አረፍ ብለህ ምን ማድረግ እንዳለብን ብንወያይ አይሻልም? ይሄ ሰው እኮ አድሮ ጠናበት። እናንተው አዲያም ምን ማድረግ ሴትዮዋ የቤት ኪራዩን ለምንድን ነው እስከ ዛሬ ያልከፈላችሁት ብለዋል። አረ እባክሽ በእውነት እኔ እንጃ። ዛሬ እንደምንም ሸቃቅለሽ ነገ ካልሰጠናቸው እንደ በፊቱ የሚታገሱን አልመሰለኝ። እኮ የጨነቀኝ እኔ አይደለም እ ግን ቆይ፣ ይልቃልን ምን አደርገዋለሁ? ሜሮን በዚህ ሰዓት ይልቃል ምናምን እያልሽ ታስቢያለሽ እንዴ? ቆይ እኔ እኮ የምለው አንቺ ልጅ ፍቅር ይዞሻል እንዴ? እኔ እንጃ አላውቅም። ግን በቃ የዋህነቱ፣ ቅንነቱ፣ በዛ ላይ ደግሞ ቀይ ወንድ ወንድነቱ እኔ እንጃ የሆነ ድሮ የማውቀው ምናምን ይመስለኛል። እኔ ግን እንዲህ እያልሽ ባትጃጃይ ደስ ይለኛል። ደግሞ ማትችውን ኃላፊነት እንዴት ትወጪዋለሽ? ልጁንም ባታሰንፊው ይሻልሻል። አሁንማ ምን አማራጭ አለ? እኔ የትና እንዴት ሂድ እንደምለው ነው እንጂ ምንም ላደርግለት አልችልም። አንተ ከየት አመጣኸው? ምን አስቸገረ በል። እንዲያው እንዴት ስራ እንደሚሰራ ብትነግሩኝ እኔም ያቅሜን በገደፍኳቸው። ምኑን አሰብኩ? አንተው ለራስ በአባት ቤት በማረግ ያደክ ተያገር ልትሸከም ነው ወይስ ሎተሪ ልታዘ? ድምስ ተያገር ያለው ስራ ለአንተ አይሆንም። እንዲያው ዝም ብለህ አትሳቀቅ። ደግሞ እኛ እስካለን ድረስ ወንድሞቼ ነን። ርግ የትልቅ ሰው ልጅ የትልቅ ቤት ልጅ እያላችሁ ልጁን አታስኑት። ከሀገሩ ከወጣ እኔም እሱም ሁላችንም ቆንጮሽ ርግኝ ምን ይላል? ሴትዮዋ የቤት ኪራይ ገንዘቡን ስላልሰጠናቸው ከቤታቸው አስወጥተውናል። ሱዚም ወደ ጓደኞቿ ጋር ሄዳለች።
እኔ አንተን እየጠበኩ ነው እዚህ ቆየሁት። ማለት የት እንደምገባ አላውቅም። ከቻልክ እንደምንም ብለህ ወደ ሀገር ተመለስ። እኔ ራሴ እንደዚህ ሆኜ እንዴት የእናቴን አይና ያለው ብዬ ነው እንጂ አገሬ ቢገባ በጣም ደስ ይለኝ ነበረ። እግዚአብሔር ካለ አንድ ቀን እንገናኝ ይሆናል። ተይማ ተይማ ተይ፣ ለራስሽ ቸግሮሻል። ዝም ብለህ ተቀበል። ሻይ መጠጫ ትሆናለች። ፍቅር ነው እንዳንቺው። ኧረ ቆይማ ቆይ፣ አረ ወላዴቷን፣ አረ በፍጹም! ምን ነው አንተ? አረ በፍጹም! አረ ግዛር ማውደዶ ሂድ፣ እናቴ ሂድ፣ ሰላም ግባና። አረ አይ እንደውና ያይ፣ አረ አይ ወንድሜ ነው እንደው። እንዴት ያለው ነው አንቺው? አረ አይ፣ ለምንድን ነው ገንዘቡን ያልተቀበልከው? ዋ አንቺ ቸግሮ ታኑ ሲንከራተት እያየሽው ገንዘብ ልቀበለው? አራ ደግም አይደል አንቺ። አራ ግን እኮ ቸግሮናል አይደለ? አረ ተይ፣ እግዚአብሔር ያውቃል ለኛ ያለው መቼ ምን። እኔ ተይ እንደ እንዲያስባላሽ አንቺ ከእናቴ ጋር ደርሽ ይመጣል። ምንሽ ጠራቀኝ
የትም እንዳትሄድ ከዚህ ጋር። ወይ ትሄጂ ነው አንቺ? በቃ አንድ ቦታ ደርሼ እመጣለሁ። ስመጣ እነግርካለሁ። ኧረ ተይ እናቴ ተይ። ይልቃል ችግር የለም። እዚህ ጋር ጠብቀኝ። የትም እንዳትሄድ። ብቆይ ራሱ የትም እንዳትሄድ። እሺ እመጣለሁ። ይልቃል እዚህ ቀመጥ። ከተማ ኑሮ እንዳየው ነው። በሌላ ጥቂት ቀን ሰርቼ መሳፈር ያገኛለሁ ማለት ዘበት ነው። ለመሳፈሪያ የምትሆን አዋተን ልንሰጥ አስበናል። ቼን እና እሱናት አረ እንግዲህ ያን ያህል ባይጠቅምም ለመሳፈሪያ ትሆናለህ። አይሆንም እስከ ዛሬ ሸክሞኝባችሁ የቻላችሁት አንሶ ደሞ ከእናንተ ብር ልቀበል። ይልቅ ደምስዬ ተቀብለ ሀገርህ ቶሎ ብትገባ ነው የሚሻለው። ግዴለም ያዝ ደምስዬ፣ ግዴለህም ስል ሲሆን ሌላ በጭምር እንነባረግ። አዎ አልቻል ምንና እግዚአብሔር ይስጥልኝ። ብድር መላሽ ያርገኝ። ምን አድርገ እናንተንም እቀያችሁ እጎጇችሁ አምላክ ይቀላቅላችሁ። አሜን። እናንተም ባይሰጠኝ ምን ይውጠኝ ነበር። ገንዘቡን አግኝቻለሁ። ተወዴት አገኘሽው? ያበደርኳት ጓደኛ የነበረች ከዛ ሰጠችው። ቆይ ይልቃል እሱን ተውና በቃ ወደ ሀገራችን እንግባ። ቆይ ይህንን አይደለም ስንፈልግ የነበረ። ደግሞ መንገድ ላይ ሆኖ አበቅመሻት ይሆናል። አይሆንም ስላችሁ የመጀመሪያው ከብዶኝ ሳለ እንደገና ሌላ እናንተ ስየት ታመጣላችሁ? ግድ የለህም እኛ ሶስተነን እንረዳዳለን። አንተ ብቻህን መንገድ ምን እንደሚቀር ይህን ብር ለመውሰድ ጭንቅላት አይፈልም። ምንላሽ ብለህ ብትቀበል ደምስ ኋላ ስንነታረፍ ያመልጠናል። ምናል ብትሰናበቱኝ እኔ እኮ ምንም ቢሆን የሚሄድ እቄ ነው። ቢሆንስ አይሆን ብል ያዝኑ። አይሆንም ስንነታረፍ መኪና ያመልጠሃል። አዎ ግድ የለም። ምን አለ እሺ ብትል እሺ ብል እራ ምንድነው ወይ ምንድነው ደምስ ሎተሪው አለሚሉም ሎተሪው እራ ወይኔ ጓዴ ወይኔ ወንድሜን አንከራተትኩት ወንድሜ እራ What do you want?
Yes, it out.